እየሰማ ነው የነበረው ያው ዘግናኝና የሚያስጠላ ድርጅት ስለነበር ወገኖቻችን ከቀያቸው ተፈናቅለው ካሉበት ቦታ ከውጡም ሰውም ልጆችም በተለያየ ነገር ተበትነው ያንን በተለያየ ሚዲያ ስናየው ስለሚያሳዝን ከወረዳም በኩል ከቀበሌም አድርገን ድጋፍ ጠይቀን ወጣቶች በጋራ ሆነን የተወሰነ ወጣቶች ሆነን እየጀመር ነው ጀመርንና ያው መቼም ያንስ አንድ 10 ቀን ቆይተናል። በዚህ ጉዳይ 10 ቀን ቆይተን ይሄን 100 ኩንታልና አንድ 15 ሺህ ብር አካባቢ የትራንስፖርትና የተለያየ ነገር ጨምረን ለምነን ይሄን አገኝተናል። ይሄ ነገር አሁን በሀገራችን በጣም ባይለመድና ለወደፊትም ያለው ሰላም ሰፍኖ ብሔር ከብሔሩ በሰላምና ጸጥታው ኑሮ አንዱን ካንዱ ሳይኮነን የተለያየ ነገር ሳይሆን ልክ ተሳስቦ ያው ሰላሙ ቀጥሎ ሀገራችን ሰላም ሰፍኖ ማለት ነው። ልክ በየአካባቢያችን ሰው በቦታው በቀያው አድጎ እንደነበረው ብንሆን ጥሩ ነው እና በጣም ድርጅቱ ጥሩ ስላልሆነ ይሄን ነገር መንግስት ተለቅ ብሎ ገብቶ ያለውን ነገር ክልልን ከክልል ያለን ነገር ወረዳን ከወረዳ አስማምቶ ሰላም ቢሰፍልን የተሻለ ይሆናል። ለርዳታው ጉዳይ ያው ደከመን ሰለቸን ሳንል እዛ ላይ በብርድና ሴቷ ነፍሰ ጡር ሴት በሜዳ እየወለደች ህፃናት መማር ያለባቸውን በተለያየ ነገር እንዳይማሩ ሆኖ ተጽኖ ያደረባቸው የተለያየ ነገር ሆኖ ስለተበተነ እኛ ራሱ ስራችን እኔ በንግድ ስራ ነው የምተዳደር የንግድ ስራዬን ትቼ ነው አሁን ያው እንደነገርኳችሁ ከ10 ቀን በላይ ሆኖናል። የንግድ ስራዬን ትቼ መጫንም የለም ምንም የለም። ምክንያቱም ሰላም ለሁሉም ሰው ሰላም ስለሆነ እኔ ብቻዬን ሰርቼ ምንም ስለማላደርገው ያሉ ጓደኞችን በማስተባበር የቀበሌ ሊቀመንበሩን ጨምሬ ከወረዳም ያለውን ሰው አስተባብረን ያው እዚህ ላይ ደርሰናል። ነገም እንደምንቀጥል ተስፋ አለኝ። የአማራ ክልል የደረሰው ይሄ ነገ ለሌላ ክልል ለኦሮሞም ለተለያየ ለአልፎም ለአፋሩ ሊደርስ ስለሚችል እያንዳንዱ ያለውን ነገር ኢትዮጵያ እንደ ኢትዮጵያ ይህችን ክልል ማገዝ አለበት የነው ነገር ለወገን ወገን ዳራሽ ነው በሚል በማህበረሰቡ ሲቀር ማህበረሰቡ ደግሞ ከወጣትና ከአባሁራ ተመርጦ ትብብር ያድርግልን በሚል ከየጎጡ አንዳንድ ሰው ኃላፊነት በተሰጣቸው ነው። ተጨማሪም በዚያ ላይ ያለውን ታይልም ደግሞ ሌሎችም እንዲያግዙ አድርገን በመተባበር ይህንን እህል አሰባስበን ለወገን ድራሽ አድርገናል። ለወደፊትም ደግሞ ያለን እንግዲህ ሌላም አይደለ እህል ቀርቶ ሌላ ለህይወት ስዋት እንቀርባለን በሚል ምርህን ቀረበ የሚለው አላማ ለወጣቱ በጣም ከፍተኛ አስተዋጽኦ እያደረገ ነው ያለው። ለወደፊትም አለን እያለ ነው። የኛም እንግዲህ ባለን እዚህ በተወከልነው ልክ እነሱን ያስተባብርን ለወገን ድራሽ በሚለው እንቀጥላለን የሚል አላማ አለ። መንግስት አቀረበው መንግስት የሚጎዳ ከሆነም እኛም እንጎዳ በጋራ እስከሆነ ድረስ እኛ ብለዚህ ወደ ኋላ የምንለው የለም የሚል ሐሳቦች እየገለጽንላችሁ ነው ያለ። ማህበረሰባችንም አንዳንድ ጉድለት ቢኖርም አጠቃላይ ማህበረሰቡ ግን ለዚህ ተሳትፎ ምንም በእኛ ቀበሌ አስቸግርና አካያ ላይ መስለኝ ትንሽ አስቸገሩ ቢኖርም እነሱም ተግንዛቤ ችግር ኑሯቸው እንጂ ለዚህ ማድረግ አጥቶ አይደለም እና ለወደፊትም ባለን ነገር እኛም እንደጸጣው እንደምናየው እንደ ቀበሌ ተወካይነትም እንደምናየው ጥሩ ነው ብየን ማስበው። ጎንደር ማለት እኛ አንድ አካል ነን። አማራ ክልል ናቸው ጎንደር ጎጃም ይባለው አንድ ክልል በመሆናችን መጠን ይሄ የወጣቱ መንቀሳቀሴ በጣም የነሱ ችግር የኛ ችግር ነው። ወደፊትም ቢሆን ለሀገር ለድንበራችን ብለው ለሚታገሉ ወንድሞቻችን ወይም አካሎቻችን ለወደፊትም ይሄ ብቻ አይደለም እርዳታው ለወደፊትም ዝግጁ ነን እንረዳለን። አሁን ወንድሞቻችን ይበርቱ።